የቀን ቀመር ተጉዞ አዲሱን የ2010 ዓመተ ምህረት አሮጌ ሊያስ ብለው ከቀናት ወደ ሰዓታት ተሻግሯል። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም በአዲሱ ዓመት ዋዜማ ባለፉት 4 ወራት ጠቅላይ ሚኒስትሩ ካበረከቷቸው አስተዋጽኦዎች መካከል ትልቅ ዋጋ አላቸው ስላለቻቸው ጉዳዮች ምስጋናውን አቅርባለች። ቤተክርስቲያኒቱ ላበረከቷቸውም የክብር ካባና የወንጌል ሽልማትን ለርሳቸውና ለቀዳማዊት እመቤት ወይዘሮ ዝናሽ ታያቸው ሸልማለች። ጠቅላይ ሚኒስትር ዶክተር አብይ አህመድ ከ20 ዓመታት በላይ በመላእክት የቆየው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ አንድ እንዲሆን ያበረከቱት አስተዋጽኦ ቀዳሚውና በቤተክርስቲያኒቷ ታሪክ ውስጥ በደማቅ የተጻፈው ነውና ለዚህም ቤተክርስቲያኒቱ ምስጋናዋን አቅርባለች። የሀገር ውስጥና የውጭ ሀገር ሲኖዶስ በሚል ስያሜ እየተጠሩ ከ20 ዓመታት በላይ ተለያይተው የቆዩትን የቅዱስ ሲኖዶስ አባላት ወደ ውድ እናት ሀገራቸው ተመልሰው አንዲት ቅድስት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀኖና መሰረት አገልግሎት እንዲሰጡ ማድረጎ ዶክተር አብይ በስደት የነበሩት አራተኛው የቤተክርስቲያኒቱ ፓትርያርክ ብፁዕ ቅዱስ አቡነ መርቆሪዮስ ለጤናቸው ምች የሆነ መኖሪያ ቤትም አሳድሰው በትላንትናው ዕለት ቁልፉን አስረክበዋል። ቤተክርስቲያኒቱም ለዚህም ምስጋናዋን አቅርባለች። ዶክተር አብይ ባለፉት ወራት በመንበረ ስልጣን ሆነው የጥል ግርግዳ እንዲፈርስ በሁለቱ ወንድማማች የኢትዮጵያና የኤርትራ ህዝቦች መካከል የሰመረ ግንኙነት እንዲጀመር ማድረጋቸውም በቤተክርስቲያኒቱ ቁና የተሰጠው ጉዳይ ነው። በሐረገ ትውልድና የመልካም ስነ ምግባር ባለቤት ሆነው የኢትዮ ኤርትራ ህዝቦች መካከል የነበረውን የጥል ግርግዳ አፍርሰው የሰመረ ግንኙነት በመፍጠር ከሁሉም በላይ ተዳፍኖ የቆየው የኢትዮጵያዊነት ፍቅር በሁሉም ውስጥ ዳገም እንዲገንና ትውልዱም ይህንኑ እንዲያቀነቅን እያደረጉት ስላለው ትጋት የተሞላበት ተግባር ብፁዕ ቅዱስ አቡነ ማትያስ በቤተ ክርስቲያኒቱ ስም ምስጋናቸውን አቅርበዋል። የጠባብነት መንፈስ ከመላ ሀገሪቱ ተወግዶ ኢትዮጵያዊነትን ማዕከል ያደረገ አስተሳሰብ በሀገር ተረካቢው ትውልድ አይምሮ እንዲሰርጽ የተረጋገመ የደወል ድምፅ ጥሪ ማሰማቶ ጠቅላይ ሚኒስትር ዶክተር አብይም በአዲሱ ዓመት ዋዜማ ስለተደረገላቸው ስጦታ አመስግነው የለውጥ ሐዋርያ በመሆን የቤተ ክርስቲያኒቱ አባቶች የጀመሩት የአንድነትና የፍቅር ጉዞን አድንቀዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአዲስ ዓመት ዋዜማ ይህን የመሰለ በዓል አዘጋጅታ በሀገራችን እየመጣ ላለው ለውጥ ጥቅና በመስጠቷ የተሰማኝን ታላቅ ደስታ በታላቅ ትህትና ልገልጽላችሁ። መንግስትና ሃይማኖት የተለያዩ ናቸው ሲባል አብሮ አይሰሩም ማለት አይደለም ያሉት ጠቅላይ ሚኒስትሩ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሀገሪቱ እድገት የምታበረክተውን አስተዋጽኦ ተጠናክሮ እንዲቀጥልም ጥሪያቸውን አቅርበዋል። ይህች ታላቅ ቤተክርስቲያን ያሏትን መንፈሳዊ፣ ባህላዊ፣ ታሪካዊና መዋቅራዊ አቅሞች በመጠቀም ሀገራችን የጀመረችውን ለውጥ ከታሰበለት ግብ እንዲደርስና ሁላችንም ተጠቃሚ እንዲያደርግ በማንም የማይተካ ሚናዋን መወጣት አለባት። ጠቅላይ ሚኒስትሩ አክለውም የኢትዮጵያውያንን ችግር ለመፍታት ከራሳቸው ከኢትዮጵያውያን የተሻለ ማንም የለምና ወደ ራስ መመልከት ትልቅ ዋጋ አለው ብለዋል። እናንተ መንፈሳውያን አባቶቻችን እንደምታስተምሩን ለውጥ ከራስ ይጀምራል። ሁላችንም ራሳችን ለመለወጥ ከተነሳን ዓለምን መለወጥ ቀላል ነው። የማይጣፍጥ ጨው ለወጡ የሚተርፍ ጣዕም አይኖረውም። ሁላችንም ራሳችን ለመለወጥና ያሉብንን ችግሮች ራሳችን ለመፍታት ከቆረጥን የዚህች ሀገር ለውጥ በጥቂት ዓመታት ሊታይ የሚችል እንደሆነ እሙን ነው። ለዚህ ደግሞ አንጋፋዋና ታሪካዊቷ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አርአያ እንደምትሆን ምንም ጥርጥር የለኝም። ቤተክርስቲያኒቱ ያበረከተችው እውቅናና ሽልማትም ለቀጣይ ስራ የሚያበረታቸው እንደሆነ ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጿል።